ማዕከሉ አዳዲስ ቴክኖሎጂዎችን በማፍለቅና በማስተዋወቅ ያርሶ አደሩና የአርብ ተዋደሩ ኑሮ ለማሻሻል ጥረት እያደረገ እንደሚገኝም ተሳታፊ አካላት ተናግረዋል ብዙ ጊዜ የምርምር ስራዎች ተሰርተዋል ግን ተደራሽነታቸው ከስራው ከተሰሩ ስራዎች ጋር ሲታይ አነስተኛ ስለሆነ ይህን ውስንነት ለመቅረፍ ቅንጅታዊ አሰራር የብዙ ሰው ሀሳብም እንደዚሁ አቅጣጫም ስለሚያስፈልግ ይህን በውይይቱ በጣም አዳብረናል ቀጣይ የሆኑ ወደ አራት አሉ አዲሶች ደግሞ እንደዚህ አራት የቀረቡዋል በቀጣይ ለቀጣይ አመትም ቀርቦ የሚተቹ ስለዚህ እነዚህ ወደ ሀያ ሁለት በአጠቃላይ በእኛ ክፍል ቀርቦ አሁን በሚመለከታቸው ሰዎች እየተገመገሙ ይገኛሉ ማለት ነው በዚህም በየጊዜው እየተሻሻሉ የመጡትንና አሁንም በአዳዲስ መልክ የተሰሩ ቴክኖሎጂዎችን ህብረተሰቡ መጠቀም እንዲችል በርካታ ጥረቶች በማድረግ ላይ መሆናቸውን የማዕከሉ ዳይሬክተር አቶ ሙሉቀን ዘለቀ ተናግረዋል አርሶ አደሩን በገበያ ተወዳዳሪ ሊያደርገው የሚችሉ ቴክኖሎጂዎችን በማፍለቅ አንዱ በማስተዋወቅ እንደዚሁ ደግሞ መነሻ ቴክኖሎጂዎችን በማቅረብ ነው እየሰራ ያሉ በደቡብ ምራብ ዞኖች ውስጥ ለአሁኑ በ አስራ ሶስት ወደ ሀያ የሚሆኑ የተጠናቀቁ የምርምር ተግባራት ቀርበዋል ወደ አንድ የሚሆኑ በህደት ላይ ያሉ እየተሰሩ ያሉ ምርምር ስራዎች ታይተዋል እንደዚሁ ደግሞ አርባ አዳዲስ የምርምር ተግባራት ለባለድርሻ አካላት ቀርቧል እነዚህ ተግባራት ከግብርና ፖሊሲ አኳያ ትክክለኛ ናቸው ወይ ሪሊ የአርሶአደሩን ችግር ነባራዊ ችግር ያገናዘቡ ናቸው ወይ አደሩ ውስጥ ችግር ሊፈቱ ይችላሉ በ በገበያ ተወዳዳሪ ሊያደርጉ ይችላሉ እንደ አማራጭ ሆኖ አሁን ላይ ላለው ችግር ሊቀርቡ ይችላሉ ወይ የሚለውን ባለድርሻ አካላት የሚገመገሙበት የወጡ ቴክኖሎጂዎች አለ በቀጣይም የተለያዩ ምርምሮችን በማካሄድ ለተለያዩ የህብረተሰብ ክፍሎች ተደራሽ የማድረግ ስራ ተጠናክሮ እንዲቀጥልም አመልክተዋል በየሰብሎ በርካታ በሽታዎች ይከሰታል በየአመቱ ማለት ነው ለዚህ ደግሞ እዚህ ጋር የተሰማራ አካል ስፔሻላይዝ ማድረግ አለበት የአካባቢውን ፖቴንሻል ያገናዝበ ምርምር መስራት እንዳለብን ይሄ ገልጽ ነው በዘርፉ የተሰማሩ ባለድርሻ አካላት የክትትልና ድጋፍ ስራዎችን አጠናክሮ እንዲቀጥሉ አቶ ሙሉቀን ጠይቀዋል በኢትዮጵያ የጄአይዜድ የቡና ሰንሰለት ከፍተኛ አማካሪ አቶ በቀለ ሀይሌ በመድረኩ ሀገር አቀፋዊና ና አለም አቀፋዊ ተሞክሮዎችን ለተሳታፊዎች አጋርተዋል የቡንጋ ግብርና ምርምር ማዕከል የአርሶ አደሩን የአርብቶ አደሩን ኑሮ ለማሻሻል በርካታ ጥረቶችን እያደረገ መሆኑን የገለጹት የከፋ ዞን ምክትል ዋና አስተዳዳሪ አቶ በላይ ተሰማ ዞኑ የሚጠበቀውን አስተዳደራዊ ድጋፍ ያደርጋል ብለዋል በአፈጻጸም ውይይት ወቅት የማዕከሉ ተመራማሪዎች የቡንጋ ዩኒቨርሲቲ መምህራን እና ባለድርሻ አካላት ተሳታፊ ሆነዋል